ሰላም የቻናል ቤተሰቦች ዛሬ በሳይኮሎጂ ፍሬሽማን ቻፕተር 4 ተመልሰን መተናል። አጠር ባለ መንገድ ለፈተና እንዲያዘጋጃችሁ ለማብራራት ሞክራለሁ። ቪዲዮን እንደተለመደው ላይክ በማድረግ እንጀምራለን። ሰብስክራይብ አድርጋችሁ ቤተሰብ ያልሆናችሁ ሰብስክራይብ አድርጉ። ናቹራልና ሶሻል ኮርሶች ይቀጥላሉ። ከኤግዛም ጭምር ሚድ ኤግዛም እና ፋይናል ኤግዛሞችንም እንሰራለን። ቻፕተር 4 ሚሞሪ ኤንድ ፎርጌቲንግ ነው ሳይኮሎጂ። መጀመሪያ ኢንፎርሜሽን ፕሮሰሲንግ ሜተድ ምንድነው የሚለውን በማየት እንጀምራለን። ሪቻርድ አኪንሰን እና ሪቻርድ ሺፍሪን በ1968 ላይ ያስቀመጡት ሰጀስት ያደረጉት አለ። suggested that in order for information to become permanent in memory አንድ ኢንፎርሜሽን በሜሞሪያችን ውስጥ ወይም በአእምሮአችን ውስጥ ፐርማነንት ሆኖ እንዲቀመጥ it must pass through 3 stages of mental processing ሶስት የአእምሮአችን ውስጥ የሚከናወኑ ሂደቶችን ማለፍ አለበት አንድ ኢንፎርሜሽን ፐርማነንት ሆኖ እንዲቀመጥ። this model sometimes known as 3 box model በመባል ይታወቃል። እነዚህ ሶስቱ ሜንታሊ የሚካሄዱ ፕሮሰሶች analysis the memory system in these 3 stages በሶስት 3 ስቴጆች human memory analysis ተደርጓል። human memory ምንድነው የሚለውን እንመልከት። memory is the retention of information or what is learned earlier over time memory ማለት ኢንፎርሜሽኖችን ማስታወስ ማለት ነው። ወይም ከዚህ በፊት የተማርነውን ከብዙ ጊዜያቶች በፊት የተማርነውን ማስታወስ ማለት ነው። ሚሞሪ ማለት it is the way in which we record the past for later use in the present ወይም ደግሞ ሚሞሪ በሌላ አገላለጽ ኢንፎርሜሽኖችን ከዚህ በፊት የተከሰቱ ነገሮችን ሪካርድ አድርገን የምናስቀምጥበት ወይ ነው። ይህም የሚጠቅመን ደግሞ አሁን ለመጠቀምና ለወደፊት ስለሚያገለግለን ኢንፎርሜሽን ስቶር ማድረግ ነው ሚሞሪ ማለት። ሚሞሪ ፕሮሰሶች የተለያዩ ሚሞሪ ፕሮሰሶች አሉ። ሚሞሪ ፕሮሰስስ are the mental activities we perform to put information into memory አንድ ኢንፎርሜሽን ወደ አእምሮአችን ከገባ በኋላ በሚሞሪ ላይ ስቶር ለመሆን የሚያልፍባቸው የራሱ የሆኑ ፕሮሰሶች አሉ። to keep it there ኢንፎርሜሽኑን ጠብቆ ለማቆየት and to make use of it later ጠብቀን ካቆየን በኋላም በሚያስፈልገን ጊዜ ይሄን ኢንፎርሜሽን ለመጠቀም this involves 3 basic steps 3 ቤዚክ ስቴፖች አሉ። ኢንፎርሜሽን ወደ አእምሮአችን ከገባ በኋላ እንዴት ነው as memory form ስቶር የሚሆነው የሚለው ፕሮሰስ ላይ ለመድረስ 3 የሆኑ ፕሮሰሶች አሉ። የመጀመሪያው ኢንኮዲንግ ይሆናል። converting sensory input into a form that can be processed and deposited in the memory ሴንሰሪ ኢንፑቶች አሉ። ኢንፎርሜሽኖች በማየት ምን ሰበስበው ሊሆን ይችላል፣ በመስማት ምን ሰበስበው ሊሆን ይችላል። በተለያየ አይነት መንገድ ሴንሰሪ ኢንፎርሜሽኖች ወደኛ ይመጣሉ። into a form that can be processed and deposited in the memory እና processed በሚሆን ፎርም ወይም ደግሞ ሚሞሪያችን ውስጥ በሚቀመጥ ፎርም ነው መጀመሪያ ሴንሰሪ ኢንፎርሜሽኖች የሚመጡት። ከዛን የመጡ ኢንፎርሜሽኖችን ፕሮሰስ እናደርጋለን። አእምሮአችን ውስጥ ፕሮሰስ ይሆናል። ከዛ በኋላ ደግሞ ኮድድ ተደርገው ይቀመጣሉ ማለት ነው። ሁለተኛ ስቶሬጅ ነው። it is the location in memory system በሚሞሪ ሲስተም ውስጥ ይሄ ሎኬሽን ነው ማጠራቀሚያ እንደማለት ነው። in which material is saved ማቴሪያሎች ሴቭድ ተደርጎ የሚቀመጡበት የሚሞሪ ስቶሬጅ ይባላል። ስቶሬጅ is the persistence of information in memory ኢንፎርሜሽን በሚሞሪ ውስጥ በቋሚነት ሲገኝ ስቶሬጅ ይባላል። ሌላኛ ሶስተኛው ስቴፕ retrieval ነው። is the point at which one tries to remember a particular memory trace from among all the others we have stored ከዚህ በፊት ስቶር ያደረገው ኢንፎርሜሽን አእምሮ ውስጥ ይኖራል። በተለያየ አይነት መንገድ ፕሮሰስድ ሆነው ኢንፎርሜሽኖች ስቶር ሆነው ይቀመጣሉ። በመጀመሪያው ስቴፕ ኢንኮድ ይሆናሉ። አእምሮ ውስጥ
በራሱ ኢንፎርሜሽኖች ኮድድ የሚሆኑበት ወይ አለ። ከዛ ሁለተኛ ላይ ደግሞ ኮድድ የተደረገው ኢንፎርሜሽን ስቶር ይሆናል። ስቶር የሆነውን ኢንፎርሜሽን ደግሞ ምን ማድረግ አለብን? ማስታወስ አለብን በሚያስፈልገን ሰዓት። ይሄ ሪትራይቫል ይባላል። ሪትራይቫል ማቴሪያል ኢን ሚሞሪ ስቶሬጅ ኢዝ ሎኬትድ ብራውት ኢንቱ አዌርነስ ኤንድ ዩስድ። በሪትራይቫል ጊዜ ሚሞሪ ውስጥ ያሉ ማቴሪያሎች እንድንጠቀማቸውና እንድንገነዘባቸው ይረዳናል ማለት ነው። በምናስታውስበት ጊዜ ስቴጅስ ኦር ስትራክቸርስ ኦፍ ሚሞሪ የሚባሉ አሉ። የሚሞሪ ስትራክቸሮች ወይም ስቴጆች ምንድን ናቸው የሚለውን ስንመለከት የመጀመሪያ ሴንሰሪ ሬጂስተር ነው። ኢዝ አን ኢኒሻል ኦር ኢንትሪ ዌይ ኦፍ ስቶሬጅ። ወደ ስቶሬጅ ሜሞሪያችን ውስጥ ኢንፎርሜሽን የሚቀመጥበት የራሱ ፓርት አለው። ይህም ስቶሬጅ ይባላል። እና ወደዚህ ስቶሬጅ ኢንፎርሜሽን የሚገባበት ወይ ሴንሰሪ ሬጂስተር ይባላል። ኢንፎርሜሽን ኢዝ ሎስት ዊዛውት አቴንሽን ዊዝን ሰከንድስ። ኢንፎርሜሽኖች አቴንሽን ካልሰጠን በሰከንዶች ውስጥ ይጠፋሉ። አሁን ለምሳሌ አንድ ሰው በመንገድ በሚሄድበት ጊዜ ብዙ አይነት ነገሮችን ነው የሚያየው፣ ብዙ አይነት ነገሮችን ነው የሚሰማው። ከዛ ውስጥ አይምሮ ውስጥ የሚቀመጠው ሰውየው አቴንሽን የሰጠው ወይም ፎከስ ያደረገበት ነው ወደ ሚሞሪ አልፎ የሚቀመጠው። ስለዚህ አቴንሽን የማናደርግ ከሆነ ኢንፎርሜሽኖች ዊዝን ሰከንድስ ሊጠፉ ይችላሉ። ሌላኛው ሾርት ተርም ሚሞሪ ነው። ሃዝ ሊሚትድ ካፓሲቲ ቱ ስቶር ኢንፎርሜሽን። ከስሙ እንደምትረዱት ሾርት ተርም ሚሞሪ ነው። ሊሚትድ የሆነ ካፓሲቲ ነው ኢንፎርሜሽንን ስቶር ለማድረግ ያለው። ኢንፎርሜሽን ኢዝ ሎስት ዊዛውት ሪሄርሳል። ድጋሚ የማናስተውል ከሆነ ኢንፎርሜሽኖችን ደጋግመን የማናስታውስ ከሆነ የመጥፋት እድላቸው ከፍተኛ ነው። ይሄን ከዚህ በፊት ኤክስፒሪየንስ አድርጋችሁታል ብዬ አስባለሁ። በክላስ ሊሆን ይችላል። ፈተናዎች ላይ ስትቀመጡ ያነበባችሁት ፖይንት ከልሳችሁ ካልገባችሁ የመጥፋት ፕሮባቢሊቲው ሃይ ነው። ከዛ ጋር በተያያዘ ነው። ሪሄርሳል ኢዝ ዘ ፕሮሰስ ኦፍ ሪፒቲንግ፣ አክቲቬቲንግ፣ ሪኒዊንግ ኦር ሪፍሬሽንግ ኢንፎርሜሽን ቱ ኪፕ ኢት ሜሞሪ። ሪሄርሳል ማለት ኢንፎርሜሽኑ ሚሞሪ ውስጥ በስርዓት እንዲቀመጥ ማለት ነው። ደጋግመን ስናስታውስ፣ አክቲቬት ስናደርግ፣ እንደገናም እንደ አዲስ እያደረግን ሪፍሬሽ እያደረግን ኢንፎርሜሽኖችን እየደጋገምን ስንመለከታቸው ሚሞሪ ውስጥ ፐርማነንትሊ የመቀመጥ እድላቸው ከፍተኛ ይሆናል። ታይፕስ ኦፍ ሪሄርሳል፣ ሪሄርስ ወይም ማስታወስ ወይም ደግሞ ከዚህ በፊት የነበረውን ነገር የምናስተውልበት የተለያዩ ዌዮች አሉ። የመጀመሪያው ሜንቴናንስ ሪሄርሳል የሚባለው ነው። ዚስ ካይንድ ኦፍ ሪሄርሳል ኢንቮልቭስ ዘ ሮት ሪፒቲሽን ኦፍ ማቴሪያል ኢን ኦርደር ቱ ሜንቴን ኢት። ይሄ በመደጋገም ነገሮችን ለማስታወስ የምንሞክርበት ወይ ነው። ሌላኛው ኢላቦሬቲቭ ሪሄርሳል ነው። ኢት ኢንቮልቭስ ሜኪንግ አሶሲዬሽን ኦር ኮኔክሽን ቢትዊን ዘ ኢንፎርሜሽን ዊ ዋንት ቱ ሪሜምበር ዊዝ ፋሚሊያር ኦልሬዲ ኤግዚስቲንግ ኢንፎርሜሽን ኢን ዘ ሚሞሪ። ይሄ ደግሞ ለማስታወስ በምን አይነት መንገድ ነው የምንጠቀመው? አሁን ለማስታወስ የፈለግነው ኢንፎርሜሽን ከዚህ በፊት አይምሯችን ውስጥ ተቀምጦ ሴቭ ሆኖ ካለው ኢንፎርሜሽን ጋር ተመሳሳይነት ያለው ሊሆን ይችላል እና ያን ወይ በመጠቀም በፊት መጀመሪያ ስቶር አድርገን በስርዓት ያስቀመጥነው ኢንፎርሜሽን ከዛ ጋር በማያያዝ አዲስ ለማስታወስ የምንፈልገውን ኢንፎርሜሽን ስናስታውስ ኢላቦሬቲቭ ሪሄርሳል ይባላል። ኢት ኢዝ ኦልሶ ናውን አስ ወርኪንግ ሚሞሪ። ይሄ ወርኪንግ ሚሞሪ ይባላል። ኢሚዲየት ሚሞሪ፣ አክቲቭ ሚሞሪ እንደ ፕራይመሪ ሚሞሪ የሚባሉት ሁሉ ኢላቦሬቲቭ ሪሄርሳል ይባላሉ። ወርኪንግ ሚሞሪ፣ ኢሚዲየት ሚሞሪ፣ አክቲቭ ሚሞሪ እንደ ፕራይመሪ ሚሞሪ የምንላቸው። ሌላኛው ዘ ሎንግ ተርም ሚሞሪ ነው። ሃዝ አንሊሚትድ ካፓሲቲ ቱ ስቶር ኢንፎርሜሽን። ከስሙ ጀስት እንደምትረዱት አንሊሚትድ የሆነ ካፓሲቲ ነው ያለው።
ኢንፎርሜሽኖችን ስቶር ለማድረግ ስቶር ኢንፎርሜሽን ፐርማነንትሊ ኢንዲፋይናይት ታይም which means throughout the life ሊሆን ይችላል። ኢንፎርሜሽኖችን ስቶር ልናደርግ የምንችለው በጣም ለረጅም አመታቶች ሊሆን ይችላል። ኢንፎርሜሽኑን የምናስታውሰው ወይም ደግሞ በህይወት እስካለን ድረስ የምናስታውሰው ኢንፎርሜሽን ሊሆን ይችላል። ኢንፎርሜሽን can also be lost due to interference በሎንግ ተርም ሚሞሪ ጊዜም ኢንፎርሜሽኖች በኢንተርፌረንስ አማካኝነት ሊረሱ ይችላሉ። ኢንተርፌረንስ ማለት ምን ማለት ነው? ሌሎች ኢንፎርሜሽኖች ለማስታወስ ስንሞክር ጣልቃ የሚገቡብን አይነት ነገር ከሆነ ወይም ደግሞ የምናውቀው ነገር ሲደበላለቅብን ማለት ነው። በዚህ ሰዓት ሚሞሪ ሎስ ሊሆን ይችላል። ኢንተርፌረንስ is the process through which either the storage or retrieval of information is impaired by the presence of other information ሌሎች ኢንፎርሜሽኖች ለማስታወስ ከምንፈልገው ኢንፎርሜሽን ጋር ሲደበላለቅብን በዚህ ሰዓት ኢንተርፌረንስ እንለዋለን። ታይፕስ ኦፍ ኢንተርፌረንስ የተለያዩ ኢንተርፌረንሶች አሉ። የመጀመሪያው ፕሮአክቲቭ ኢንተርፌረንስ ይባላል። ኦከርስ when previous stored material ከዚህ በፊት ስቶር ያደረግነው ዕውቀት ወይም ደግሞ ኢንፎርሜሽን interfere with the ability to remember similar more recently learned material በቅርቡ የተማርናቸው ነገር ግን ከዚህ ቀደም ከተማርነው ኢንፎርሜሽን ጋር ተያያዥነት ያለውን ኢንፎርሜሽን በቅርቡ የተማርነውን ለማስታወስ ስንሞክር መጀመሪያ ላይ የተማርነው ከዚህ በፊት የተማርነው ኢንፎርሜሽን ተያያዥነት ያለው ኢንፎርሜሽን እሱ የቀደመ ትዝ የሚለን ከሆነ ወይም በቅርቡ የተማርነውን እንዳናስተውል የሚያደርገን ከሆነ ከመመሳሰሉ የተነሳ ማለት ነው። ሌላኛው ኢንፎርሜሽን ጣልቃ የሚገባ ከሆነ ፕሮአክቲቭ ኢንተርፌረንስ ይባላል። ሌላኛው ሪትሮአክቲቭ ኢንተርፌረንስ የምንለው ነው። occurs when recently stored materials interferes with ability to remember similar and previously stored material ይሄ ደግሞ ሪትሮአክቲቭ ኢንተርፌረንስ የሚፈጠረው recently stored material በቅርቡ የተማርናቸው ወይም ደግሞ ስቶር ያደረግነው ኢንፎርሜሽን ከዚህ በፊት ለረጅም ጊዜ ያስቀመጥነው ኢንፎርሜሽን ጋር የሚመሳሰል ከሆነ ቅርብ ሰዓት ማለት ከዚህ በፊት የተማርነውን የበፊቱን ለማስታወስ ስንሞክር አሁን በቅርቡ የተማርነው ተመሳሳይነት ያለው ፖይንት እየመጣ ሲያስቸግረን ይሄ retroactive interference ይባላል። contain a large amount of information which can be classified into three categories large amount of information can be classified into three categories ኢንፎርሜሽን ሲስተሞች በሶስት አይነት ይከፈላሉ። types of memory in the long term memory በሎንግ ተርም ሚሞሪ ውስጥ ያሉ ታይፕስ ኦፍ ሚሞሪዎች አሉ። የመጀመሪያው ዲክላራቲቭ ወይም ኤክስፕሌክት ሚሞሪ የምንለው ነው። the conscious recollection of information such as specific facts or events that can be verbally communicated ይሄ ኮንሺየስ ሆነን ኮሌክት የምናደርገው አይነት ኢንፎርሜሽን ሲሆን ቨርባሊ ማለት ነው በንግግሮች ሊሆን ይችላል ኮሌክት የምናደርገው ኢንፎርሜሽን ነው። it is further subdivided into semantic and episodic memory ይሄ ደግሞ ዲክላራቲቭ or explicit memory የምንለው በሁለት ይከፈላል። ሴማንቲክ ሚሞሪ እና ኤፒሶዲክ ሚሞሪ በመባል ይታወቃል። የመጀመሪያው ሴማንቲክ ሚሞሪ is a memory of general knowledge ይሄ የጀነራል ናውሌጅን የምናስታውስበት ሚሞሪ ነው። ሴማንቲክ ሚሞሪ የምንለው is the memory of general knowledge including facts, rule, concept and the proposition and the conceptual knowledge ጽንሰ ሐሳቦችን በምንረዳበት ጊዜ ሊሆን ይችላል። አሁን ያሉ ፋክቶችን፣ እውነታዎችን፣ ሩልስ፣ የተለያዩ ህጎችን፣ ኮንሴፕትስ እና ፕሮፖዚሽኖች እነዚህን በውስጡ የያዘው የሎንግ ተርም ሚሞሪ ስር ያለው ታይፕስ ኦፍ ሚሞሪ እና አንደር ዲክላራቲቭ ያለው ሴማንቲክ ሚሞሪ ነው። ስለዚህ ሴማንቲክ ሚሞሪ ሲባል ወደ አእምሮአችሁ ሊመጣ የሚገባው ሩሎች፣ ፋክት፣ ኮንሴፕት እና ኮንሴፕቹዋል የሆኑ ናውሌጆችን እንዴት እንደምናስታውስ
ጋር በተያያዘ ሴማንቲክ ሚሞሪ ነው። ኤፒሶዲክ ሚሞሪ የምንለው ኢዝ ኢንተርናል representation of personally experienced events. It is autobiographic in nature. ይሄኛው ደግሞ ሰውየው አንድ ግለሰብ ሊሆን ይችላል ከዚህ በፊት ያሳለፈው የላይፍ ኤክስፒሪየንስ ነው። ይሄ ኤፒሶዲክ ሚሞሪ የሚለው ኤግዛምፕሎችን ያመጣሉ በኤፒሶዲክ ሚሞሪ እና በመጀመሪያ በሴማንቲክ ሚሞሪ የሆነ ፋክት ይጽፉና ይሄ ሴማንቲክ ሚሞሪ ጋር የተያያዘ ነው ወይም ከኤፒሶዲክ ጋር ነው ይላሉ። ወይም ደግሞ ሰውየው ከዚህ በፊት ኤክስፒሪየንስ ያደረገውን ላይፍ ይጽፉና ይሄ ኤፒሶዲክ ነው ወይ ሴማንቲክ ነው ይላሉ። ለምሳሌ አንድ አበበ የሚባል ሰው ቢኖር ከዚህ በፊት 16 ዓመቱ ላይ መኪና ድራይቭ ማድረግ የጀመረው በ16 ዓመቱ ነው። አሁን የተለያዩ አይነት መኪናዎችን ድራይቭ ማድረግ ይችላል። ሶ የአበበን ባዮግራፊ ወይም ባክግራውንድ ወይም ደግሞ የተወለደው እዚህ ቦታ ነው፣ እንደዚህ ትምህርት ተማረ፣ እንደዚህ አደረገ፣ እንደዚህ አይነት ስኪል አኪዩር አደረገ ምናምን ብሎ ስለ አንድ ሰው የባዮግራፊ የሚያወራ ከሆነ ኤፒሶዲክ ሚሞሪ ጋር የተያያዘ ነው። ሴማንቲክ ኤንድ ኤፒሶዲክ ሚሞሪ አር ናውን አስ ዲክላራቲቭ ኦር ኤክስፕሊክት ሚሞሪ ሲንስ ዘይ ቢን ኮሚኒኬትድ ቨርባሊ። ሴማንቲክ እና ኤፒሶዲክ ሚሞሪ ዲክላራቲቭ ነው በመባል የሚታወቀው ቨርባሊ ኮሚኒኬት ስለምናደርግ ነው። ስለ ኢንፎርሜሽኖቹ ቨርባሊ በማውራት ነው ኮሚኒኬት የምናደርገው። ሌላኛው ነን ዲክላራቲቭ ኦር ኢምፕሊክት ሚሞሪ የምንለው ነው። ሪፈርስ ቱ ታይፕ ኦፍ ሚሞሪ in which behavior is affected by prior experience without the experience being consciously recollected. ይሄ ነን ዲክላራቲቭ ኦር ኢምፕሊክት ሚሞሪ የምንለው ደግሞ ታይፕ ኦፍ ሚሞሪ ነው which behavior is affected by prior experience። አሁን ያለው behavior ከዚህ በፊት በነበረው experience affected ሲሆን without that experience being consciously recollected. One of the most important kind of implicit memory is procedural memory. procedural memory የምንለው ነው። ይሄ ደግሞ ከዚህ በፊት አንድ ሰው አንድን ነገር አድርጎት ከሆነ ከዚህ በፊት ባለው ኤክስፒሪየንሱ ምክንያት አሁን ነገሮችን በጣም በትክክል ሊያደርግ ይችላል። ይሄ procedural memory የሚባለው is a memory of knowing how this memory is about perform of activity. ነገሮችን እንዴት ማድረግ እንዳለብን ማወቅ ማለት ነው procedural memory የሚባለው። ከዛ ጋር በተያያዘ ነው። ይሄ ሜሞሪ ከፐርፎርማንስ ኦፍ አክቲቪቲ ጋር በተያያዘ የሚነሳ ነው። ስለዚህ ከፕሮሲጀሮች ጋር እንዴት አክቲቪቲዎችን ፐርፎርም እንደምናደርግ ናዊንግ ሃው ቱ ዱ ከሚለው ፖይንት ጋር በተያያዘ የሚነሳ ከሆነ ፕሮሲጀራል ሜሞሪ ነው። ሌላኛው ሴራር ፖዚሽን ኢፌክት ነው። is a theory that explains an individual remember information differently depending on the order the information is presented ይላል። ይሄ ከምን ጋር የተያያዘ መሰላችሁ? አሁን ለምሳሌ አንድ ክፍል ውስጥ 50 ተማሪ ቢኖር 50 ተማሪዎቹን በተከታታይ ስም ቢጠራላችሁና የምታስታውሱትን መጨረሻ ላይ ማስታወስ የምትችሉትን ስም ትነግሩኛላችሁ ብትባሉ በእርግጠኝነት ልታስታውሱ የምትችሉት መጀመሪያ ላይ የተነገራችሁ መጀመሪያ አካባቢ ያሉ 5 ስሞችንና መጨረሻ ከ40 በኋላ ያሉ ስሞችን ነው ልታስታውሱ የምትችሉት። ይሄ ሚሞሪ የሰው ልጅ ሚሞሪ የሚሰራበት ወይ ነው። በቃ መጀመሪያ ላይ የነበረውን ይይዛል። ከዛ በኋላ እየደከመ ነው የሚሄደው የመቀበል ካፓሲቲው ማለት እየደከመ ስለሚሄድ መጀመሪያ ላይ ያለውንና ልክ መጨረሻ ላይ ደግሞ የነገራችሁትን ወደዛ አካባቢ ያለውን ነው ለማስታወስ የሚሞክረው። if you are shown a list of item ይሄም ኤግዛምፕል እዚህ ጋር ያነሳል። if you are shown a list of item and are then asked immediately to recall them የሆኑ ሊስት ተሰጥቷችሁ ያን እንድታዩ መጀመሪያ ይነገራችኋል። ከዛ በኋላ ካያችሁ በኋላ ሊስቱን ተቀብሏችሁ እንድታስታውሱ ቢሏችሁ your recall will be best for item at the beginning of the list መጀመሪያ ላይ ያለውን ነው መጀመሪያ የምታስታውሱት። መጀመሪያ ላይ ያያችሁትን ታስታውሳላችሁ። ከዛ at the end of the list the recency effect እና የመጀመሪያውንና የመጨረሻውን ነው የምታስታውሱት። አሁን ከነገርኳችሁ ኢፌክት ጋር በተያያዘ ነው። እዚች ጋር አሁን ይሄን ግራፍ እንደምትመለከቱት መጀመሪያ ላይ ሃይ ፖይንት ላይ ነበር መሃል ላይ ያለችው። ከዛ በኋላ ወደ ታች ዝቅ አለና ታች ደረሰ። ከዛ በኋላ ተመልሶ ደግሞ ወደ ላይ ወጣ። ሪሰንሲ ኢፌክት እና ፕራይመሪ ኢፌክት የሚባለው ኢኒሻል አይተም አር ስቶርድ
in long term memory more efficiently መጀመሪያ ላይ ያየነው አይተም ሎንግ ተርም ሜሞሪ ውስጥ የመግባት ፕሮባቢሊቲ ከፍተኛ ነው። እዚህ ጋም ደግሞ ሪሴንሲ ኢፌክት ላይ ደግሞ ላስት ፊው አይተም are still in working memory and are readily available መጨረሻ ላይ ያየነውንም ማስታወስ እንችላለን ማለት ነው። ስለዚህ የሰው ልጅ ሜሞሪ እዚህ ግራፍ ላይ እንዳለው ነው የሚሰራው። መጀመሪያ ላይ ኃይል ያስታውሳል፣ ከዛ በኋላ እየቀነሰ ይሄዳል፣ ከዛ መጨረሻ ላይ ያለውን ነው የሚያስታውሰው። ይሄ ሪትራይቫል እንዴት እንደሚፈጠር ፎርጌቲንግ እንዴት እንደሚፈጠር ነው የሚያሳየው። መጀመሪያ ስቲሙለሶች አሉ፣ ከዛ በኋላ ወደ ሴንሰሪ ሜሞሪ ይገባል። ሴንሰሪ ሜሞሪ ውስጥ ከገባ በኋላ አቴንሽን ያገኘው ነገር ብቻ ነው ሴንሰሪ ሜሞሪ የምንለው። በተለያዩ ሴንሰሪ በሆኑ ሪሲቨሮች አማካኝነት ወደኛ ይመጣል። ከዛ በኋላ ይሄ ሴንሰሪ ሜሞሪ አቴንሽን ሲያገኝ ብቻ ወደ ምን ያልፋል? ወደ ሾርት ተርም ሜሞሪ ያልፋል። ሾርት ተርም ሜሞሪ ውስጥ ይገባል። ወደ ፎርብሬናችን ማለት ሾርት ተርም ሜሞሪ ውስጥ ይገባል። ሴንሰሪ ሜሞሪ ላይ ነበረ፣ አቴንሽን ሲያገኝ ብቻ ነው ወደ ሾርት ተርም ሜሞሪ የሚገባ። ሾርት ተርም ሜሞሪ ውስጥ ያለው ደግሞ ኢንኮድድ ከሆነ አይምሮአችን ውስጥ ኢንኮድድ ሲሆን ብቻ ነው ሎንግ ተርም ሜሞሪ ውስጥ ሊገባ የሚችለው። ከዛን ሎንግ ተርም ሜሞሪ ወደ ሾርት ተርም ሜሞሪ ሪትራይቫል እንዴት ማስታወስ እንዳለብን ነው የሚያሳየው። ፎርጌቲንግ ደግሞ ሴንሰሪ ሜሞሪ ላይ ያሉትን ኢንፎርሜሽኖች ፎርጌት ልናደርግ እንችላለን። ሾርት ተርም ላይ ያለው ፎርጌት ሊሆን ይችላል። እንደገናም ሎንግ ተርም ላይ ሜሞሪ ላይም ያለው ኢንፎርሜሽን ፎርጌት ሊሆን ይችላል በተለያዩ አይነት ዌዮች። ስለዚህ በሶስቱም ጊዜ በሴንሰሪ ሜሞሪ፣ ሾርት ተርም ሜሞሪ እና በሎንግ ተርም ሜሞሪ ጊዜ ፎርጌቲንግ ይፈጠራል። ፋክተር ዛት አፌክት ሜሞሪም አፌክት የሚያደርጉ ፋክተርሶች አሉ። የነምበር ኦፍ ፋክተርስ ዲተርማይኒንግ ዘ ዲግሪ ኦፍ ሜሞሪ የሜሞሪ የምናስታውስበትን ወይም ነገሮችን የምንይዝበትን የአእምሮአችንን ካፓሲቲ ፋክተር የሚያደርጉ የተለያዩ አይነት ፋክተርሶች አሉ። የመጀመሪያው ኤጅ ኦፍ ዘ ፐርሰን ነው፣ ወይም ከማቹሬሽን ጋር በተያያዘ ነው። ያንግስተር ካን ሪሜምበር በተር ዛን ዘ ኤጅድ በደንብ የእድሜ ባለጠጋ ከሆኑ ሰዎች ይልቅ ወጣቶች ነገሮችን ይበልጥ የማስታወስ ካፓሲቲ አላቸው። ይሄ ግልጽ ነው። እንደውም የሰው ልጅ በጣም እያረጀ በመጣ ቁጥር የሜሞሪ ካፓሲቲ እየቀነሰ ነው የሚመጣው። ነገር ግን ከልጅነታችን አንስቶ እስከ ወጣትነት ከዛም አልፎ እስከ ጎልማሳነት አካባቢ ድረስ ያለው ሃይ ካፓሲቲ ኦፍ ሜሞሪ ነው ያለው። ስለዚህ ከኤጅ ጋር ከማቹሬሽን ጋር በተያያዘ ሜሞሪያችንን አፌክት ያደርጋል ማለት ነው። በጣም ሕፃን የሆነ ልጅ ደግሞ ኢንፎርሜሽኖችን ስቶር ማድረግ የማይችላቸው አይነት ኢንፎርሜሽኖች አሉ። ከዛ ይልቅ ያንግ ላይ በጣም ኢፌክቲቭ ሆኖ ነው የሚሰራው። ሌላኛው ጉድ ሄልዝ ነው። ያለንበት የጤንነት ሁኔታም ሜሞሪያችንን አፌክት ያደርጋል። ኤ ፐርሰን ዊዝ ጉድ ሄልዝ ካን ሪቴን ዘ ለርንድ ማቴሪያል በተር ዛን ፐርሰን ዊዝ ፑር ሄልዝ ከፔሸንቶች ይልቅ ከታማሚ ይልቅ ሜሞሪ ካፓሲቲው ሃይ የሚሆነው ወይ ጉድ የሚሆነው መልካም ጤንነት ላይ የሚገኝ ሰው ነው። ይሄ ግልጽ ነው። ሌላኛው ዊሊንግ ቱ ሪሜምበር ነው። ኢንተረስት አንድ ሰው ያን ነገር ለማስታወስ ያለው ፍላጎት በራሱ ሜሞሪን አፌክት ያደርጋል። ዊሊንግነስ ቱ ሪሜምበር ሄልፕስ ፎር በተር ሪቴንሽን ይበልጥ እንድናስታውስ ለማስታወስ ራሱ ያለን ፈቃደኝነት ይወስናል። ሌላኛው ኦቨር ለርኒንግ ነው። ኤክስፐሪመንትስ ሃቭ ፕሩቭድ ዛት ኦቨር ለርኒንግ ዊል ሊድ ቱ በተር ሜሞሪ። ይሄ ከዚህ በፊት አካዳሚክ ላይም አጋጥሟቸዋል ብዬ አስባለሁኝ። ሞር ነገሮችን በተማራችሁ ቁጥር ይበልጥ እነዛን ነገሮች የማስታወሳችሁ ፕሮባቢሊቲ ሃይ የሆነ ወይም ሎንግ ተርም ሜሞሪ ላይ የመቀመጥ ፕሮባቢሊቲ በጣም ከፍተኛ የሆነ ነው የሚመጣው። ሌላኛ ሚኒንግፉልነስ ኦፍ ማቴሪያል ሚኒንግፉል ማቴሪያል ሪሜን ኢን አወር ሜሞሪ ፎር ሎንግ ፔሪየድ ዛን ፎር ነን ሴንስ ማቴሪያል ምንም ሴንስ የሌላቸው ማቴሪያሎች ይልቅ ሴንስ የሚሰጡን ማቴሪያሎች በአእምሯችን ውስጥ ለረጅም ጊዜ የመቀመጥ እድላቸው ከፍተኛ ነው። ሌላኛው ስሊፕ ኦር ሬስት ነው። አንድ ሰው በትክክል እንቅልፍ እያገኘ ከሆነ ነገሮችን የማስታወስ
ፕሮባቢሊቲው ሃይ ነው የሚሆነው። ለዛ ነው ብዙ የሚተኙ ሰዎች ኢንተሊጀንት ናቸው የሚባሉት። ወይም በጣም ጥልቅ የሆነ እንቅልፍ የምትተኙ ከሆነ ያነበባችሁትን ነገር በቀላሉ የማስታወስ እድላችሁ ከፍተኛ ነው የሚሆነው። ከ1 ሰዓት እስከ 4 ሰዓት ባለው ጊዜ ውስጥ ሳይሆን ማታ ከ3 ሰዓት እስከ ሌሊቱ 12 ሰዓት ድረስ ባለው ጊዜ የሚተኛ አይነት እንቅልፍ ወይ ከ4 ሰዓት ከሌሊቱ 4 ሰዓት ጀምሮ ሊሆን ይችላል እስከ 12 ሰዓት ባለው ጊዜ የሚተኛው እንቅልፍ በጣም ዲፕ የሆነ የሚባለው ነው። ለሜሞሪም በጣም ወሳኝ የሚባለው ነው። ሌላኛው ፖይንት ፎርጌቲንግ ነው። አሁን ሜሞሪን ተመልክተናል። ፎርጌቲንግ ሜሞሪን ደግሞ ይሄ ስቶርድ የሆነ ኢንፎርሜሽን ሲጠፋ ወይም ዲሌት ሲሆን ፎርጌቲንግ ወይም ስንረሳው ፎርጌቲንግ ነው የሚባለው። ሪፈርስ ቱ ሎስ ኦፍ ኢንፎርሜሽን ፍሮም ሜሞሪ ኦር ኢናቢሊቲ ቱ ሪትራይቭ ኦር ሪሜምበር ኢንፎርሜሽኖችን ማስታወስ አለመቻል። ቲዮሪስ ኦር ኬዝስ ኦፍ ፎርጌቲንግ። ለፎርጌቲንግ ቲዮሪዎች አሉ። የመጀመሪያው ዲኬይ ኦር ዲስዩዝ ቲዮሪ ነው። ስቴትስ ዛት information which is not used gradually disintegrates with passage of time። ኢንፎርሜሽኖች ብዙ ጊዜ አእምሯችን ውስጥ ባስቆጠሩ ቁጥር የማንጠቀማቸው ከሆነ የመረሳት ፕሮባቢሊቲያቸው ከፍተኛ ነው የሚሆነው። ጭራሽ ነገርየውን ከዚህ በኋላ የማናስታውስ ከሆነ የመረሳት እድሉ ከፍተኛ ነው የሚሆነው። ለምሳሌ አንድ ማትስ ፎርሙላ ተምራችሁ ከሆነ ስለ ፕሮባቢሊቲ እንዴት አድርጋችሁ ሶልቭ እንደምታደርጉ ፎርሙላ ይዛችሁ ከሆነ ያም ፕሮባቢሊቲ ግሬድ 9 ላይ ተምራችሁ ከሆነ 11 ላይ ስትመጡ ወይም 12ኛ ክፍል ስትገቡ ያን ፎርሙላ ከዚህ በፊት ደጋግማችሁ ካልተጠቀማችሁት አንዴ ብቻ አይታችሁ ሴፍ ስላደረጋችሁ ሁሉ ጊዜ ፐርማነንትሊ ይቀመጣል ማለት አይደለም። ደጋግማችሁ ማትጠቀሙ ከሆነ ትረሱታላችሁ። ከዚህ በፊት እኮ ፈተና ኤግዛም ኖሮባችሁ ሸምድዳችሁ አሪፍ ሰርታችሁ ነገር ግን አሁን ብትጠየቁ ከነ ያን ፖይንት ማታስታውሱት ነገር አለ። which means ያ ማለት ምን ማለት ነው? ደጋግማችሁ ያን ነገር አልተጠቀማችሁበትም። አንድ ጊዜ ብቻ ሆነ ከዛ በኋላ ከመቆየቱ የተነሳ ይረሳል ማለት ነው። እንደዚህ አይነት ዲኬይ ኦር ዲስዩዝ ቲዮሪ የሚባለው ይሄን ፖይንት ነው የሚያወራው። ሌላኛው ኢንተርፌረንስ ቲዮሪ ነው። according to this theory people forget not because memories are actually lost from memory። ይሄ ደግሞ ሚሞሪ ከዚህ በፊት የምናውቃቸው ነገሮች ከመጥፋት ጋር በተያያዘ ሳይሆን because often other information gets in a way of what we want to remember። ማስታወስ የምንፈልገው ነገር ላይ ሌላ other information ጣልቃ ሲገባብን ተመሳሳይ የሆነ ኢንፎርሜሽን ማለት ለማስታወስ የምንፈልገው ሌላ ነገር ነው። ነገር ግን ተመሳሳይ የሆነ ኢንፎርሜሽን ከሱ ጋር የሚመሳሰለው ጣልቃ እየገባብን ሲያስቸግር ይሄ ኢንተርፌረንስ ቲዮሪ ይባላል። ሌላኛው ዲስፕሌስመንት ኦር ኒው ፎር ኦልድ ቲዮሪ ይባላል። ይሄ ኒው ኢንፎርሜሽን ኢንተሪንግ ሚሞሪ ካን ዋይፕ አውት ኦልድ ኢንፎርሜሽን። አዲስ የምናስገባቸው ኢንፎርሜሽኖች ኦልድ የነበሩ ኢንፎርሜሽኖችን እያስወጡ ነው የሚሄዱት። ከዛ ጋር በተያያዘ ነው። አዲስ ኢንፎርሜሽኖችን ስቶር እያደረግን ድሮ የነበረውን ፎርጌት እናደርግ። ሾርት ተርም ሚሞሪ has limited capacity and can only hold a small amount of information at once time። በአንድ ጊዜ ሾርት ተርም ሚሞሪ ውስጥ የተወሰነ እውቀት ነው ማስቀመጥ የምንችለው ወይም ኢንፎርሜሽን ነው። ከዛ ሌሎች ኢንፎርሜሽኖች እየገቡ በመጡ ቁጥር መጀመሪያ ላይ ስቶር የተደረገው ምን እየሆነ ይሄዳል? እየጠፋ ይሄዳል ማለት ነው። once the memory is full new information will replace the old one። ሚሞሪያችን ፉል ከሆነ ምንድነው የሚፈጠረው? ፉል ሆኗል፣ ነገር ግን አዲስ ኢንፎርሜሽን መምጣቱ አልቆመም። ስለዚህ ኦልድ የነበረው ኢንፎርሜሽን ፎርጌት እየተደረገ አዲሱ ኢንፎርሜሽን ይገባል ማለት ነው። ሌላኛው ሞቲቬትድ ፎርጌቲንግ ነው ኦር ሪፕሬሽን የሚባለው ነው። according to this theory we forget because we want to forget። አንዳንድ ነገሮችን ደግሞ መርሳት ስለምንፈልግ ብቻ የምንረሳቸው ነገሮች አሉ። ለምሳሌ ከዚህ በፊት ኤክስፒሪየንስ ያደረግነውን ላይፍ ሊኖር ይችላል። ማስታወስ የማንፈልጋቸው ላይፎች አሉ። እነዛን ነገር ከሚያስታውሱን ነገሮች በሙሉ
ያለፈውን ላይፍ ከሚያስታውሱ ነገሮች በሙሉ የምንርቅ ከሆነ ያ ሞቲቬትድ ፎርጌቲንግ ይባላል። ሌላኛው ኪው ዲፔንደንት ፎርጌቲንግ ነው። ሪትራይቫል ፌለር የምንለው ነው is a failure to recall information without memory cues ምልክቶችን ካላየን የማናስታውስ ከሆነ ማለት ነው። ለምሳሌ ያኔ የተፈጠሩትን ድርጊቶች የግድ እነዛ የሆኑ ኢቨንቶች የሆኑ ምልክት ካላየን ከዛ ድርጊት ሲፈጠር ከነበረው ምልክት ጋር በተያያዘ ያለው ምልክት ካልመጣ በስተቀር የማናስታውስ ከሆነ ይሄ ኪው ዲፔንደንት ፎርጌቲንግ ይባላል። Information stored in the memory is retrieved by the way of association with other memories ከአዘር ሚሞሪዎች ጋር በተያያዘ ከሌሎች ሚሞሪዎች ጋር አያይዘን ነው ይሄን ለማስታወስ ኢንኮድ ያደረግነው ያኔ። ስለዚህ ያኔ ይሄ ለማስታወስ የፈለግነው ድርጊት ሲፈጠር የነበሩ ምልክቶች ካልመጡ በስተቀር ይሄን ማስታወስ የማንችል ከሆነ ወይም የምንረሳው ከሆነ ኪው ዲፔንደንት ፎርጌቲንግ ይባላል ወይም ሪትራይቫል ፌለር ይባላል። ኦኬ ቻፕተር 4 ሳይኮሎጂ ይሄን ይመስል ነበረ። ሐሳብ አስተያየቶቻችሁን ኮሜንት ላይ አስቀምጡልኝ። ይሰራልን የምትሉትን ሰብስክራይብ አድርጋችሁ ቤተሰብ ያራችሁ ሰብስክራይብ አድርጉ። እስካሁን ካያችሁ ቪዲዮውን ወዳችሁታል ማለት ነው። ላይክ አድርጉ። በሌሎች ናቹራል እና ሶሻል ኮርሶች እንገናኛለን። ለዛሬ ነበረን ይሄን ይመስል ነበር። ሰላም።